ስሜ ዶክተር አብዱላህ ሐምዛ እባላለሁ። በአለርት ሆስፒታል የቆዳና አባላት ሕክምና ክፍል በቆዳና አባላት ስፔሻሊስት ሐኪም ሆኜ እያገለገልኩ እገኛለሁ። ቁንጅር ወይም ሌሽማንያሲስ የምንለው ህመም የሚመጣው በሴት ወይም በፊሜል ፊሎቢታሚን ሳንድፍላይ ወይ በምንለው ቢምቢ ነው። ቆዳ ላይ የሚወጣ ቁንጭር ሶስት አይነት አለ። አንደኛው የተወሰነ ቦታ ላይ የሚወጣ ነው ወይም ሎካላይዝድ ኩታኔስ ሌሽማኒያሲስ የምንለው ነው። ሁለተኛው ሙኮኩታኔስ የምንለው ነው። ሙኮኩታኔስ ማለት ስስ የሆኑ የቆዳ የሰውነት አካሎቻችንን አፍንጫ፣ አይን፣ አፍ እነዚህ ቦታዎችን ጆሮንም ጭምር ሲያጠቃ ሙኮኩታኔስ ሌሽማኒያሲስ እንለዋለን። በተጨማሪ ዲፊዝ ኩታኔስ ሌሽማኒያሲስ የምንለዋለን። እሱ ደግሞ ሙሉ ሰውነታችንን ከበሽታ አቅም መከላከል ደካማ ሲሆን ሙሉ ሰውነታችን ላይ ሊወጣ ይችላል። ሁሉም ግን የሚመጡት በፊሜል ፍሎቢታሚንስ ሳንድ ፍላይ በምንላቸው በመነከስ ሌሽማኒያ ትሮፒካ፣ ሌሽማኒያ ኢትዮፒካ እየተባሉ የሚለዩ ፕሮቶዛዎች አሉ። ይሄ ፕሮቶዛዋ አንዴ በሴቷ ትንኝ ከተነከሰ በኋላ ቆዳችን ላይ የመሰራጨት ባህሪ ያመጣሉ። ምልክቶቹ ያው የተነከስንበት ቦታ ይወስነዋል እና የበሽታ መከላከል አቅማችን ይወስነዋል። አንድ የተወሰነ ቦታ ላይ እብጠት ሊኖር ይችላል። አብዛኛው ጊዜ ሲጀምር እንደ ብጉር ትንሽ የሽፍታ ትሆንና ከዛ እያደገ ይሄዳል ማለት ነው። ስለዚህ የቆዳ ከለሩ ሊይዝ ይችላል፣ ሊቆስል ይችላል፣ እባጭ ሆኖ ሊቆይ ይችላል፣ ወደ ውስጥም ሊያድግ ይችላል። አብዛኛው ጊዜ ቢንቢዋ የምትነክሰው የተገላጣ የሆኑ ቦታዎችን ነው። ስለዚህ ፊት ሊሆን ይችላል፣ እጅ ሊሆን ይችላል። አብዛኛው ጊዜ ደግሞ ውጭ ላይ የሚያርዱ ሰዎች፣ ሙቀት አካባቢ የሆነ ሰዎች ደግሞ ልብስ ሳይለብሱ የሚሆኑ ከሆነ ሌላ ሰውነትም ላይ ልትወጣ ትችላለች። ከዛ ውጭ ከንፈር፣ አፍንጫ እንደዚህ አይነት ቦታ ላይ ደግሞ ሲወጣ ከንፈሩንም የመብላት የመጉዳት፣ አፍንጫንም እንደዛው ሰርስሮ እስከ መውደቅ ድረስ ሊያደርስ የሚችል ሊሄድ ይችላል። ሕክምናው የሚወሰነው እንደ ቦታው እና እንደ ወጣብን አይነት ቁንጭር ነው። ቦታው ላይ መርፌውን እየተወጉ በየሳምንቱ እየተመላለሱ መርፌውን የሚወስዱበት አጋጣሚ አለ። ከዛ በተጨማሪ ክራዮቴራፒ የምንለው አለ። ናይትሮጂንን ወደ ሊኩዊድነት ወደ ውሃነት ቀይረን በማሽን የሚረጭ ማሽን አለ እና ወይም በጥጥ እየተነከረ ቦታው ላይ መጥበስ ይቻላል። ስለዚህ ይሄንን ሊሰጥ ይችላል። ይህም እንደ ሁኔታው ታይቶ ከመርፌው ጋር ተጨማሪ ህክምና ይሆናል ማለት ነው። ተጨማሪ የሚቀቡ መድኃኒቶች ሊሰጡ ይችላሉ። ይህም እንደ እድሜና እንደ ወጣባቸው የቁንጭር መጠን ይወሰናል። በተጨማሪ አፍንጫ፣ አፍ ላይ ይሄ ስስ ሲሆኑ የቆዳችን ክፍሎች ላይ ሲሆን ደግሞ ተኝቶ የሚወሰድ መርፌ ይኖራል። እሱን እስከ 28 ቀን ይወስዳሉ ማለት ነው። ከዛ በኋላ እንደ ሁኔታው ታይቶ ሊቀጥል ይችላል። አንድ የቁንጭር ከወጣ በኋላ ተመላልሶ ህክምና ሊጠይቅ ይችላል። እስኪጠፋ ድረስ በአንድ ዙር ላይጠፋ ይችላል። ሁለት ሶስት ዙር ህክምና ሊጠይቅ ይችላል። ቁንጭርን በጊዜ ከደረስንበት ከምታደርሰው ጠባሳ ቶሎ መዳን ይቻላል።